أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم. ألتجئ إلى الله وأستجير به من شر الشيطان. ودع الله تقال له كسيطان تنقل يتبك أن ينا إكلا كل من زندم أما تنوار له مالا استعادة وإن بالله من مكات النابستو مستبك بقرآن صوت አያዎች ላይ ተገልጿል ትዛዙ ማለት ነው ላራቢ አለሁን አንደኛው خذ العفو وامر بالعرف واعرض عن الجاهلين واما ينزغنك من الشيطان نزغ فاستعذ بالله انه سميع عليم الشيطان ጎትጓች ቢጎተጉት ወደ ራሱ መንገድ ሊስብህ ቢሞክር ሰሚና አዋቂ ወደ ሆነው ጌታ በመጠጋት ወስቱ ተመካይ በሌላ አያ ደግሞ እንዲላ ادفع بالتي هي احسن السيئه نحن اعلم بما يصفون وقل رب اعوذ بك من همزات الشياطين واعوذ بك رب ان يحضرون كسيطان بوتو غطاوچ بانت تطبقالو يني غيتا هوي اني بانلو بزن كميطالو انتو تطبقني لا يقربوبني ارغاچو ثالثنياو ايا دغمو وما يلقاها الا الذين صبروا وما يلقاها الا ذو حظ عظيم واما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم من يسوط آيات الشيطان تنقل الله عندي تبكا عند الممات قلو تزاجي تلال لفبات شونات لمن عندي تدرقه الشيطان يما يتاجينا ركي كفله هنا وقل بس لنستاب قلو الناس لنقواب أموان كنا يسوط آيات بيوان ويس الدراب دروان له توا عيال له تجبارتات شو ونوري تشالا كتلات النت ودودا جنت مكير مالا ويدغو فتنة في سلام التاي ستاب قلو የሸይጣን ጥላት ግን ረቂቅ በሆነ መልኩ የሚመጣና የማይታይ ተንኮሉ ግን የተለያዩ አዘቅቶች ውስጥ አንተ ልጥል የሚችል ፍጡር ስለሆነ አላህ Subhanahu Wa Ta'ala እኔውን ልጠብቃችሁ የምችለውና ወደ እኔው ሽሹዋል لا يخلق شر الشيطان الا خالقه የፈጠረው ጌታ አላህ Ta'ala ሆነ ተስተካ ይሄንን ደግሞ በመከር መልኩ በአንድ ሌላ ሱራ ላይ አስተላልፎልናል يا بني آدم لا يفتننكم الشيطان كما اخرج ابويكم من الجنه شيطان እንዳይፈታተናችሁ አባቶቻችሁን አባትና እናታችሁ ሐዋን ከጀነት እንዳስወጣው ሁሉ በሌላ ማያ ان الشيطان لكم عدو فاتخذوه عدوا انما يدعو حزبه ليكونوا من اصحاب السعير شيطان ጥላታችሁ ነው ጥላት አድርጋችሁ ያዙ ወዳጅ ሊሆን አይችልም መካሪመት ነው ቢመጣ እንኳን ሊጎዳ ነው ቢመጣ عدم ان حوان تقرب مكاري يخلوني من يقربات وقاسمهما اني لكما لمن الناصحين ما للاچو والله لن انت تقرقاري لنقول اغاولو يا بقاكن هل ادلكم على شجره الخلد وملك لا يبلى يما يطفى ظلالما ينفسنت ينزوتر ذاتي هونچو لتقوماچون فلغالاچو حماني مثلو تنكولنيا دغافي مثلو غفي ስለዚህ ይህንን ሸይጣን አላህ Subhanahu Wa Ta'ala እንዲከላከልልን እንድንማጸነውና እንድንለምነው መክሮናል ማለት ነው። በተለይ ቁርአን ስንቀራ ደግሞ ለነብዩ ሰለላሁ ዐለይሂ ወሰለም የተላለፈ ቀጥታ መልእክት አለ። فإذا قرأت القرآن فاستعذ بالله من الشيطان الرجيم ቁርአንን በመቅራ ጊዜ በአላህ እርጉም ከሆነ ሸይጣን ተመካ ተጠበቅ። የምታደርገውን ዒባዳ ሊያበላሽብህና ሊደርስብህ አልቃ መግባቱ አይቀር። አዛን ይባል ይሸሻል አለ ነብዩ ሰለላሁ ዐለይሂ ወሰለም ፈሱን ያዘራ ይላል ሐዲስ አድበረ ወለሁ ዱዓት አዛን ካበቃ ደግሞ ይመጣል ኡዝኩር ሐጀተ ከዛ ኡዝኩር ሐጀተ ከዛ እንዲህ አይነት ጉዳይ ነበር ምን ነው ረሳው አስታውሰው እንጂ ምን ያህል ረካ እንደተደረከ እንኳን እስከማታውቅ ድረስ ልብህን ይዞጁ ይላል እንዲህ አይነቱ መከላከል የሚቻለው አዑዙ ቢላሂ ሚነ ሸይጣኒ ረጂም በማለት ብቻ ነው ሸይጣን የሚለው ቃል ሻጣ ከሚለው ነው የታዘው ሻጣ ማለት ተቆጣ ማለት ነው ቃሉ ሲታይ ሰይጣን ቁጣ የተከናነበ ፍጡር ስለሆነ ነው ወይም ደግሞ ቁጣ የሚመጣው ከሱ ስለሆነ ነው ኢነል ገደበ ሚነ ሸይጣን አንደ ስለዚህ ስለዚህ አንደ ሰው ሲቆጣ ቶሎ ብሎ ወደ ያድርግ ምን ሐዲስ ሁሉ አለ ለምን ያነ ሸይጣን خلق من نار ولا يطفئ النار الا الماء ፍታትን የሚያከስመው ውሃ ብቻ ነውና ውዱእ አድርጉ ብሎ መክሯል ወይም ሻጡና ከሚለው ቃል ነው ሻጡና ማለት بعد راكع مال شيطان مرض كالله رحمت اجيب راكع مال مراقو دمو برغتنينت تعوذو يتنكر الله
የማይመለስና የማይተውበት መሆኑ ተረጋግጦለታል ማለት ነው። ስለዚህ ወደዚያ ወደሚገባበት ጀሃነም አብረውት የሚገቡ አጃቢዎችን ለማብዛት ነው ተፋቀና የሚለው። ዝፋልንም ደግሞ ለአህተኒከነ ዙርየተሁ ኢላ ቀሊልን እድሜ ብቻ ተጠኝ እስከ ቂያማ አቆየኝ ማደርገውን እናውቃለሁ ብሎ ተበቂ አለዛቻ ለበኒ አደም ያስተላለፈ እንካራ ጠላት ስለሆነ ነው ቁርአን በቀራም ቁጥር አውዱ ቢላህ ማለት ያለብን። ግን ዑለማዎች ኢዛ ቀራተ አልቁርአን የሚለውን ሲፈስሩ ሶስት አይነት አቋልን ያላቸው አብዛኛዎቹ ጅምሁር ዑለማ ኢዛ ቀራተ ማለት ቁርአንን ልትቀራት ጀምር መጀመሪያ አውዱ ቢላህ በል ማለት ነው ብለዋል። አንዳንዶቹ ዑለማዎች ደግሞ ኢዛ ቀራተ ያለው ኢዛ ወርፍ ነው ግዜን አመልካች ያነበብክ ግዜን ያለው ቀርቶ ካበቃ በኋላ አውዱ ቢላህ መሽጣ ረጅም ማለት ያለበት ያሉ አሉ። ሌሎች ደግሞ መጀመሪያም ላይ መጨረሻም ላይ ማለት አለበት። መጀመሪያ ላይ ሸይጣን እንዳይከታተለው መጨረሻ ላይ ደግሞ ሪያ እና ጉራ እንዳይሰማ ከጨረሰ በኋላ እንደገና መጥቶ ጎበዝ ነው እንትጂ ቀራ ሪያ እንዲሰማው ያደርጋል። ያንን ለመከላከል ሲባል መጀመሪያም መጨረሻም ይበል ነው ያሉት። ግን በሐዲስ አስሐቡ ሱነን አልአርባ ያወሩ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ገና ሲጀምሩ ነው አዑዙ ቢላሂ ሚነ ሸይጧኒ ረጂም ሚን ሀምዚሂ ወነፍሲሂ ወነፍኺ ያሉ። ኢዛ ቀራአተ ማለት መጀመሪያ ስትቀራ ይሄንን በል ማለት ነው። ረጂም ማለት የተባረረ ወይ የተቀጠቀጠ ማለት ነው። የተባረረ መሆኑ ከአላህ ረህመት የተባረረ ነው ማለት ነው። ይሄን በተለያዩ አያዎች የተገለጸ ነው። ሰላም ሙስጥፋ ይቀራል ያው ነብይ ሰለላሁ ዐለይሂ ወሰለም ሰላት ላይ ቀርተዋል። ቢስሚላሂ ረህማኒ ረሂም ከማለታቸው በፊት አዑዙ ቢላሂ ሚነ ሸይጧኒ ረጂም የሚለውን ይሉ ነበር።